ሳራም ጸነሰች አቤት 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 ሳራም ጸነሰች እግዚአብሔርን በተናገረው ወራት ሰይጣን በተናገረው ወራደለም ደጋሚ በተናገረው ወራደለም ወራተኛው ሐሜተኛው በተናገረው ወር ሳይሆን እዚሁ ያላችሁ ሰዎች ነግራችሁ ምሰራው እግዚአብሔር በተናገረው ወራት ገርጋጋ ከመንኒ ወሻል ቆይ ከበገዳ ማንቺ ሐዲስ ወመንጫ ቀጥ ይሰከይል ሞለ ወዳማን ቾለን ቸለ ሜሱር እንጠቆም እልቀሰስ ወዳአን ኪሉ ለንቆም በህበስ እንችል ሜሱር ተያረ ነው ካባ ኢክሮ ጎ ሞለ ገደሉ አይለ ቱስ ተከመን መጣ ሞለ ሞለከ ማትባቱራ እስቲ ባልታ ከዲና ባልቶ እስቲ ባልዛን ማይይታም ዘ ካባ ይገረለ ወታ ወዳማን ቾቴ ካባኒሰ ማሙሙይ ላፈር ዮመን ሞዋነ ከኢኖ ለሞዋመ ለራን ፔዶን ኢልሞ ካቆትሳ ደናልስ ሞ ሶድረ ማዋጫን ኢልሞ ደናልስ ሞለከቡን ዳናምስ ሞለከቡችልል ዋወጡ ከገኑ ወነለ ዋወጡ በኑ ወነለ ሽወሽ በጠሽሮ ኮል ሃሌሉያ አሜን አሜን አይወጡ በነን ወጥም ገና መቻን ገማታካ ኢልሞ ደሆገብ አረብችን ጋሽ ነጭ ዋራኮ አሜሪካው ቁጥ ጉድ ሞርኒንግ ማይ ሰመንጆ አሜሪካው እንግሊዘኛ ምን ነው ጉድ ሞርኒንግ ጋድ ጉድ ሞርኒንግ ሃው አር ዩ አም ፋይን ዋት ዩ ኔድ ዋት ዩ ዌንት ቱ አይ ዌንት ቱ አ ሰፍ ፍሮም ዩ ናው ሎጂ ኢን ዲስ ዴይ እኔ ካንተ ፈልጎት ነው ብነው ተቀበል ኢት ኢዝ ጋና ታፈስም ዋላ ነው ሆኖ አለና ይዘዳል አየና አሜሪካው ክሲ ማይ ይሃ ቆመታ ማለት ላቻ ነስቶ ቆሮማ ነው ማረመታ ነው ኩን ይያናረከው ነው ባን ሊሎባን ያረከው ጋሻ ፍሪኩ አባ በቃ ለጫላ ሸሰጣ ተባረከ ማ እንግሊዘኛ ማረቸው ያታ ፈረንሳዊ